የመቅመቆ ሻሂ። ሰላም፣ እንዴት ዋላችሁ የቻናሌ ቤተሰቦች? በቅድሚያ እጅግ በጣም አመሰግናለሁ ወደ ቻናሌ መጥታችሁ ለምታበረታቱኝ፣ አብሮነታችሁ አይለኝ ያልኩኝ፣ አዲስ ለምትመጡም እንኳን ደህና መጣችሁ። ዛሬ ይዤላችሁ የመጣሁት መቅመቆ ምንድን ነው? መቅመቆ የሆነ ስር ነው። ይህንን ከኢትዮጵያ ይዤ የመጣሁት እኔ። እንደዚህ ዘፍዝፈን እናሳድረዋለን መጀመሪያ፣ ከዛ በደንብ አጥበን እንደ ሁሌ እንደምላችሁ እኔ ዶክተር አይደለሁም። ያው ለራሴ የምጠቀመው ለባለቤቴ ወይም ለአማቶቼ ለአንድ ሰው ይጠቅማል ብዬ ይዤ እመጣለሁኝ። በዚህ ላይ ደግሞ ልኩንና እንዴት አድርገን እንደምናዘጋጅ ነው በይበልጥ ማመጣቸው ቪዲዮዎች ለማለት ነው። መቼስ መቅመቆ ማያቅ ሰው የለም ብዬ ነው የማስበው። በአገራችን ውስጥ አለ እና ለብዙ ነገር ነው የሚጠቀሙት። እኔ ከአባቴም ከእናቴም ጠይቄ ለእኔ ደግሞ እንደጠቀመኝ ልነግራችሁ ወዳለሁኝ። ትንሽ ሰርች እንዳደረግኩት መቅመቆ በአማርኛና በትግርኛ ሲባል፣ በፈረንጆቹ ደግሞ ሪሜክስ አቢሲኒኩስ ይባላል። በግዕዝ ደግሞ እፀ ብርሃን በአማርኛ ተናግሬያለሁ። በሲዳምኛ ደግሞ ሺሾኔ፣ በወላይትኛ ደግሞ ዳንጋሎ ይባላል። ይህንን ለማለት የበቃሁት ሰርች አድርጉ እና በይበልጥ ሐኪማችሁን አማክሩ። ዝም ብላችሁ አትጠጡ። እኔ ግን በትንሹ አርጌ እንዴት እንደማዘጋጅ ላሳያችሁ። ያው እንደምታዩት ከታትፌ አምጥቻለሁኝ። በደንብ መታጠብ አለበት መልሰን፣ ምክንያቱም በጣም ጭቃ ነው። ይሄ የምታዩት ደግሞ ይኸውላችሁ እንደዚህ በሰበሰም ስለምታገኙ ራሳችሁ እቤታችሁ በንጽህና አዘጋጁ። ሰው ፈጭቶ ያመጣላችሁ ወይም የገዛችሁት ባትጠቀሙ ጥሩ ነው ለማለት ፈልጋለሁኝ። እንደዚህ በደንብ አድርገን ካጠብን በኋላ ወረቀት ላይ ወይም ቃል አድርገን ሸፍነን እንዲደርቅ እናደርጋለን። እዚህ ላይ የምነግራችሁ ነገር ቢኖር የኩላሊት በሽተኛ መውሰድ የለበትም ይላሉ፣ ግን እዚህ ማጣራት አለባችሁ። ያው ልኩን ልነግራችሁ ነው የመጣሁት። ባናበዛውም ደግሞ ጥሩ ነው። ከደረቀ በኋላ እንፈጨዋለን ማለት ነው። የመቅመቆ ሻሂ እኔ ለስኳሬ በጣም አግዞኛል ውዶቼ። ማለት ታይፕ 2 እንደነበረኝ ከዚህ ፊት ነግሬያቸዋለሁኝ። አሁን ግን ቀልብሸዋለሁኝ። ሌላው ለደም ግፊትና ለደም ብዛትም ይሆናል፣ ህመምን ለመቀነስ እንዲሁም ደግሞ ውሃ ከሰውነታችን የሚወጣው እንዲወጣልን ያደርጋል። በይበልጥ ደግሞ ለጸረ ካንሰር፣ ለሌሊት ወፍ በሽታ ደግሞ ይሆናል ይባላል እና ይሄንን ነው የምላችሁ። የሁላችሁ እንደዚህ አድርጌ ፈጭቼ እንደ ሁሌም እንደምላችሁ ጠርሙዝ የተቀቀለ ንጹህ መሆን አለበት። እቃችን ላይ ስሙን ጽፈን እናስቀምጣለን።
አሁን ደግሞ ሻይውን እንዴት እንደማዘጋጅ ላሳያችሁ። እንደምታዩት ሁለት የሻይ ማንኪያ መቅመቆ የተፈጨ፣ አንድ የሻይ ማንኪያ ቀረፋ የተፈጨና አንድ የሻይ ማንኪያ ዝንጅብል የተፈጨን ያረኩት። ውሃውን በደንብ እናፈላለን። ከዛም መቅመቆውን እንከታለን። እዚህ ላይ ስንት ደቂቃ እናፍላው የምትሉት ኃይለኛ እንዲሆንላችሁ ወይም ጠንካራ እንዲሆንላችሁ 10-15 ደቂቃ አፍሉት። እኔ 8 ደቂቃ ነው ያፈላሁት፣ ምክንያቱም ሰዓት በጨመራችሁ ቁጥር እየጠቆረ ነው የሚመጣላችሁ። ቢጠቁርም ምንም ችግር የለውም፣ ግን ጣዕሙ ትንሽ ይጎመዝዛል ለማለት ነው። ያውላችሁ እንደዚህ ካንተከተክን በኋላ ቀረፋውንም ዝንጅብሉም እንጨምርና ለሁለት ደቂቃ ነው ብዙ አናፈላውም። እዚህ ላይ ማማሰል አንርሳ፣ ምክንያቱም ስለሚጓጉልብን ነው። ያውላችሁ እንዲህ አርጌ አዘጋጃለሁ። እኔ መጠጣው በሳምንት 2 ቀን ወይም 3 ቀን ነው። ያው የውሃው ልክ አልነገርኳችሁም። እኔ መጠጣው በዚህ በምታዩት በትልቁ ሲኒ አንድ ጠጣለሁኝ ማለት ነው። ጊዜያችሁን ወስታችሁ ለምትመለከቱልኝ እጅግ በጣም አመሰግናለሁ። አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ። ይህን ቪዲዮ እንደሚጠቅማችሁ ተስፋለኝ። ያው ይህን ነገር ይዤላችሁ ነው የመጣሁት። እንደዚህ አድርገን ራሳችን እንጠብቅ ላችኋለሁ ውዶቼ። ሰላምን ፍቅርን ያምጣልን። አገራችንን ዓለማችን በሙሉ ሰላም እና የደስታ ጊዜ የደስታ ዘመን ያምጣልን እያልኩኝ እሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና ዋሉልኝ።